ሰላም ጤና ይስትልኝ ስሜ ሚስተር ጋሻው ውባላለሁ ዛሬ ደግሞ ጀላች የቀረብኩት ግሬድ ናይን ፊዚክስ ቪዲዮ ቱቶሪያል ዩኒት ፋ ሲምፕል ማሽን ፓርት እንግዲህ በባለፉት ተከታታይ በሰራሁላቸው ቪዲዮ ላይ በተለይ ስለ ሲምፕል ማሽን አይነቶች ከሊቨር ጀምሬ ማለት ነው መፈንቅል ሊበር ላይ ደግሞ ሶስት አይነት መፈንቅሎች እንዳሉ አንደኛ ደረጃ ሁለተኛ ደረጃ እና ሶስተኛ ደረጃ መፈንቅል እንዳለ በሁለተኛ ደረጃ ደግሞ ስለ ኢንክላይንድ ፕሌን ስለ ዌጅ እና ስለ ስክሩ በሶስተኛ ደረጃ ደግሞ ስለ ዊል እና አክስ እንደዚሁም ዛሬ ስለ ፑሊ ትማራላችሁ ማለት ነው እነዚህ ከላይ እየጠቀስኩላችሁ ሞስት ኮመን ሲምፕል ማሽን በብዛት ከምንጠቀማቸው ሲምፕል ማሽኖች ውስጥ እነዚህ ከላይ እየጠቀስኩላችሁ ስድስቶቹ ናቸው ማለት ነው አምስቶቹን ከላይ አይተናል ዛሬ የሚቀረን ስድስተኛው እና የመጨረሻው ፑሊ ነው ምናልባት ይህንን ከጨረስም በኋላ ሙሉ ምዕራፉ ሁሉ ያልቃል ማለት ነው በዛሬው የምናየው ስለ ፑሊ ነው ከዛሬ በፊት ባየናቸው አምስቶቹን መርሳት የለባችሁም ማስታወስ አለባችሁ በብዛት በአካባቢያችን ላይ የምንጠቀማቸው ሲምፕል ማሽን አይነቶች ስለሆኑ እነሱ ላይ ያሉ እውነታዎች ስለ ሜካኒካል አድቫንቴጅ ስለ ቬሎሲቲ ሬሽን እና እንደዚሁም ስለ ኤፊሽንሲ በጣም በደጋግሜ አስተምሬያችኋለሁ ማለት ነው ከዚህ ቀደም። አምስቶቹ ያልኳቸው አንደኛ ሊበር ሁለተኛ ኢንክላይንድ ፕሌን ሶስተኛው ዌጅ አራተኛው እስክሩ አምስተኛው ዊልን አክስል ሲሆን ዛሬ የመጨረሻው ስድስተኛ ፑሊ ይሆናል ማለት ነው ከዛ በፊት የዛሬውን ኮንተንት ሳሳያቸው ፑሊ በብዛት እናያለን ሶስት አይነት ፑሊዎች አሉ ፊክሰድ ፑሊ ሙቨብል ፑሊ ኮምፓውንድ ፑሊ የሚባሉ ሶስቱን ፑሊ እናያለን ሌላው ዲዛይኒንግ ኦፍ ሲምፕል ማሽን አለ በተለይ ሲምፕል ማሽን ሲባል ብዙዎቹን ያን ያህል ከፍተኛ የሆነ እውቀት የሚጠይቁ አይደሉም ለማዘጋጀት ከአንዳንዶቹ በስተቀር አንዳንዶቹ በጣም ሲምፕል ናቸው ስለዚህ ማንኛውም ሰው ይጠቀምባቸዋል ይሰራቸዋልም ዲዛይን ያረጋቸዋልም ይጠቀማቸዋልም እሱን ወደ እናያለን በዚህ ቪዲዮ ላይ ኤክሰርሳይዝ ሲኖራል መጨረሻ ላይ ኤክሰርሳይዙን እንሰራለን ማለት ነው ከዛ በፊት ግን ለቪዲዮ አዲስ የሆናችሁ ቪዲዮውን ላይክ ሸርና ሰብስክራይብ ማድረግ እንዳትረሱ ፑሊ አሁን ሶስቱም መጀመሪያ ፑሊ ዲፋይን እናደረጋለን ከዛ በኋላ ደግሞ ፊክሰር ፑሊ ምንድን ነው ሞባብል ፑሊ ምንድን ነው ኮምፓውንድ ፑሊ ምንድን ነው እያንዳንዳቸው የራሳቸው አድቫንቴጅ የራሳቸው ዲዛ አድቫንቴጅ አለ እሱን አንድ ባንድ እናያለን ማለት ነው የመጀመሪያው እንግዲህ ፑሊ ፑሊ መጀመሪያ ዲፋይን መደረግ አለበት ፑሊ ማለት ሰርኩላር ቦዲ ወይም ዊል የመሰለ ነገር ግሩብ የተደረገ ግሩብ ማለት የተ መሀል ለመሀል ላይ የተከረከረ ወይም የተቆረጠ ለገመዱ ማለፊያ የሚሆን ግሩብ አለው ግሩቭ ማለት የክርክር ማለት ነው ፑሊው የምንለው ሰርኩላር ቦዲውን ነው ፑሊ እንግዲህ ብቻውን አይሰራም ቢያንስ ሮፕ ያስፈልገዋል ሮፑ የምሽከረከረበት በፑሊው ላይ ደግሞ የሮፑ ማለፊያ ግሩቭ ይባላል ንድ ፍሪ ቱ ሮት የታባውት ሴንተር ይላል መሀል ለመሀል ነው ግሩቭ የተደረገው በዛ ላይ ይሄ ሮፕ ወይም ገመድ ብለን የምንጠራው ነገር አብሮ ተያይዞ ያለው ወይም እኛ ኤፈርት አፕላይ የምናደርግበት ሎዱ የሚታሰርበት ሮፕ ይባላል ግሩቡ እንደ ሁኔታው ሙበብል ሲሆን ይሽከረከራል ፊክስር ሲሆን ደግሞ አንድ ቦታ ፊክስድ ይሆናል ሁለቱም በሚሆንበት ጊዜ አንደኛው ፊክስድ አንደኛው ሙቭ እያደረገ የምንፈልገውን ነገር ሊፍት ወይም ሙቭ ዳውን ወደ ላይም ወደ ያንቀሳቀሰልናል ማለት ነው ፑሊ ማለት ደፍኒሽኑ ይህ ነው ዜር አር ዲፈረንት ካይንድስ ኦ ፑሊ የተለያዩ የፑሊ አይነቶች አሉ አንደኛው ፊክስር ፑሊ ሁለተኛው ሙበብል ፑሊ እንደዚሁም ሶስተኛው ደግሞ ኮምፓውንድ ፑሊ ይባላሉ በምስል በምንመለከትበት ጊዜ ይህንን መስላሉ ፊክስድ ፑሊ ፊክስድ ፑሊ ከስሙ እንደምንረዳው ፑሊው ፊክስድ የተደረገ ወይም ፑሊው ምንም አይነት አንድ ቦታ ላይ ተያይዞ ያለ ማለት ነው እዚህ የመጀመሪያው ምስል ፊክስድ ፑሊ እንደሚያሳያችው በዚህ ቦታ ላይ ፊክስድ ፑሊ ፑሊው ፊክስድ ነው ፑሊው አይንቀሳቀስም አንድ ቦታ ላይ ተይዟል ፊክስ ተደርጎ ተይዟል ነገር ግን ምኑ ነው እቃን የሚያነሳልን እና የሚያወጣልን ገመዱ ገመዱ ወይም ኢፈርት እና ሎድ አብሮ ተያይዘውበት ያለው ገመዱ ብቻ ወደ ላይ ወደታች እያለን እናወጣለን እናወርዳለን ማለት ነው እቃችንን ፑሊው አይንቀሳቀስም ሁለተኛው ላይ በምንሞበብል ፑል ይባላል ፑሊው ይንቀሳቀሳል ፑሊዩ ከማንም ጋር ፊክስ አልተደረገም ገመዱን እየለቀቅ ነው በሄድን ቁጥር ምናልባት ወደ ታች ወይም ወደ መሬት አብሮ ይመጣል እኩል ይመጣል መሬት ድረስ ሊወርድ ይችላል ፑሊ በፊክስር ፑሊ የታሰረበት ቦታ ላይ ነው ፑሊው ያለው በሞቫብል ፑሊ ጊዜ ግን ፑሊው ይንቀሳቀሳል ሎዱን ለምሳሌ ሎዱ መሬት ላይ ቢሆን መሬት ላይ ወርዶ ሎዱን ለመያዝ ሲባል ፑሊውም አብሮ ራሱ እስከ መሬት ድረስ ይወርዳል ይንቀሳቀሳል ሞባብል ፑሊ ማለት ነው ሶስተኛው ላይ ሁለቱንም አንድ ላይ የያዘ ነው ኮምፓውንድ ፑሊ የምንለው ሁለቱንም አንድ ላይ የያዘ ነው እስኪ አንድ በአንድ እንመልከታቸው የራሳቸው አድቫንቴጅ ዲስአድቫንቴጅ አለ የመጀመሪያው ፊክስር ፑሊ ነው ፊክስር ፑሊ ብለን የምንጠራው ከታች ምስሉ ላይ የምትመለከቱት ነው ፑሊው እዚህ ቦታ ላይ ተያይዟል ፊክስር ፑሊ የምንለው ፑሊው ተያይዟል ምንም አይነት አይንቀሳቀስም አይንቀሳቀስም ማለት ፍሉው የፑሊ ስራ መሽከርከር ነው አይንቀሳቀስም ስላቹ ወደ ላይና ወደ ታች ቦታውን አይለቅም ማለት ነው እንጂ ፑሊ መሽከርከር ባህሪ አለው ኮምፕሬስ ፊክስድ ዊዝን ዘሮ ሉፕድ ኦቨር ዘ ቶፕ ሆነ ቦታ ላይ ወይም ቶፕ ቦታ ላይ ፊክስ ተደርጎ ተያይዟል ገመዱ ግን በላው ላይ ኦቨር ሙቪ ያደርጋል ወይም ይንቀሳቀሳል ፊክስር ፑሊ ሲምፕል ስኬማቲክ ዲያግራሙ ይሄንን ይመስላል እዚህ ጋር ኢንፑት ፎርስ አፕላይ ታረጋላችሁ ፊክሰር አለ ከላይ ተያይዟል ዊሉ ይሽከረከራል ያው ፑሊ ዊል ስለሆነ ሎዱ እኛ ኢፈርት አፕላይ ስናደርግ ዊሉ ሲሽከረከር ሎዱን ወደ ላይ ያወጣልናል ማለት ነው ወደ ላይ ወይም ወደ ታች ይሆናል ማለት ነው ሌላው ፊክስር ፑሊ ኢዝ ዱ ዘዳይሬክሽን ፎርስ ይላል። እንግዲህ ሲምፕል ማሽን ሶስት ጠቀሜታዎች አሉ አንደኛው ስፒድ ልቲፕየር ሁለተኛው ፎርስ ቲፕየር ስተኛው ቼንጅ ዳይሬክሽን ብለናል እነሱን ቀድመ እናያየ ነው እዚ ጋር በብዛት እቃን ሊፍት ለማድረግ የምንጠቀመው ፑሊ ነው ክሬን ለምሳሌ በአካባቢያቸው መኪና ላይ የታችው ከሆነ ክሬን እቃሲጭን መኪና ላይ የተገጠመ ክሬን ሲለቁት መሬት ድረስ ይወርድና ፑሊው ምን አድርጎ ይዋጠዋል ማለት ነው ይዞ ወደ ላይ ያነሰዋል ለማውረድም እንደዛው እንጠቀምበታለን ትልልቅ እቃዎች ከመኪና ላይ ወደ መሬት ለማውረድም ከኢንክላይንድ ፕሌን ባሻገር ይሄን አይነት ፑሊ እንጠቀማለን ፑሊ ቼንጅ ዳይሬክሽን ቼንጅ ዳይሬክሽን ማለምን ማለት ነው እታች የነበረን አንድ አካል ወደ ላይ ሲዋጣልን ዳይሬክሽኑን ቀይሯል ማለት ነው ዘፊክስር ፑሊ የዚ ውስድቱ ንጅ ዘ ማለት ያ ሌላው ፊክስር ፑሊ ዘኦንሊ ፕሊ ት ል ቢ ር ኢፈርት ን ዘ ሎድ ሊፍ ዘ ሎድ ሎዱን ለማንሳት የምናዋጣው ኢፈርት በጣም ከመጠን በላይ ወይም የምናወጣው ኢፈርት ከሎድ በላይ ነው አንደኛው ጉዳቱ ይሄ ነው የፊክስር ፑሊ ማለት ነው አንድ ቦታ ላይ ተያይዞ ቁጭ ብሏል ሆነ ቦታ ላይ ተይዞ ቁጭ ብሏል እቃውን ለማንሳት በጣም ከፍተኛ የሆነ ኢፈርት ማውጣት ይጠበቅብናል ሊፍት ለማድረግ ማለት ነው እዚህ ምስሉ ላይ ራሱ እንደምትመለከቱት አስቡት በዛ ላይ ተሽከርክሮ እንዲወጣ ከተፈለገ ምን ያህል ኢፈርት ላይ የሎዱን ያህል እንደ ቢያንስ እንኳ ማለት ነው ከሎዱ እኩል የሆነ ፎርስ እንኳ ሊያነሰው እራሱ አይችልም እና ኢፈርታችን መብለጥ አለበት ከሎዱ ማለት ነው በዚህ ፑሊ ላይ አሽከርክረን ቃውድ ሊፍት ለማድረግ ማለት ነው ዘ አድቫንቴጅ ጆ ፊክስር ፑሊ ኢፍ ዩ ዶንት ሃፍ ቱ ፑል ኦር አንድ ቦታ ላይ ፊክስ መሆኑ ጥቅም አለው አንድ ቦታ ላይ መሆኑ ጥቅም አለው ምንድነው ጥቅሙ በተለይ ፑሊው ጉዳት እንዳይደርስበት አንድ ቦታ ላይ ተያይዞ መቀመጡ ጥቅም አለው ነገር ግን ዘዲዝ አድቫንቴጅ ውዛት ውሃ አፕላይ ሞር ፈርት ዛንዘ ሎድ ከሎድ በላይ ኢፈርት አፕላይ ማረጋችን ግን ጉዳት አለው የሲምፕል ማሽን ዋን አላማ የሲምል ማሽን ዋን ነ አላማ ስራዎችን በቀላሉ መስራት መቻል ነው ነገር ግን እዚህ ጋ ከምናነሳው ሎድ በላይ ኢፈርት ማስወጣቱ ደግሞ ጉዳት አለው ማለት ነው የዚህ የፑሊ አይነት ማለት ነው ፊክስር ፑሊ ይንን ይመስላል ሁለተኛው ሞባብል ፑሊ ይባላል ልዩነቱን እናያለን ፊክስድ ፑሊን ከሞባብል ፑሊ ማለት ነው ፊክስር ሞባብል ፑሊ ከታች እንደምትመለከቱት ፑሊው አልተያያዘም እዚህ ቦታ ላይ ፑሊው አልተያያዘም የከበብኩት ቦታ ላይ ምንም ፊክስ አልተደረገም ገመዱን እየለቀቀ ነው በሄድን ቁጥር እስከ መሬት ድረስ ይመጣ ይችላል ፑሊው ራሱ ማለት ነው ለዚህ ቤስት ኤግዛምፕል ሊሆናቸው የሚችለው ቅድም እንዳወራሁት ክሬን ነው ክሬን መኪና ላይ የታችሁት ከሆነ ዝም እቃውን እንዲያነሳ ወደ መሬት ሲለቁት አብሮ ፑሊው ይመጣል አብሮ ተያይዞ ይመጣል ማለት ነው ወደ ታች አብሮ ሙቭ አድርጎ ፑሊው ራሱ ታዩታላችሁ ይመጣል አንድ ቦታ ላይ እየታሰር አይደለም ፑሊው ማለት ነው እንደ እቃው ሁኔታ ይመጣል አንስቶ ሊፍት አድርጎ ሲወጣ ደግሞ አብሮ ተሽከርክሮ ይወጣል ማለት ነው This type አክስል pulley axle is ዳን አክስል ብለን የምንጠራው and down. ላይ blenem in እንትኗ ስሞል ሻፍቷ ወይም ስሞል የሆነ የሰርኩላር ፓርት አፕ ዳውን ወይም ወደ ላይ እና ወደታች ሙቭ ማድረግ ትችላለች በቀላሉ ማለት ነው አንድ ቦታ ላይ የተያያዘ አይደለም ማለት ነው ፎር የሙቨብል ፑሊ ኢፍ ዋን ኢንድ ኦፍ ዘሮፕ ኢስ ፊክስድ እዚህ ቦታ ላይ ፊክስዱ ምኑ ነው ነው ሮፕ ፊክስድ ነው በሙቨብል ፑሊ ጊዜ ሮፕ ፊክስድ ነው አንዱ ሮፕ በጣም ተአስሮ ተይዟል ላይ ካልሆነ ሮፑም ሁለቱም ከመጡማ ሊያነሱልን አይችሉም ፑሊውም አብሮ ከመጣ ሮፑም ሁሉም መሬ ከወረደ ቢያንስ አንድ ደጋፊ ያስፈልጋል እና ወደ ላይ ለማንሳት ስለዚህ ሮፑ ተያይዟል ስለዚህ ፑሊው አብሮ ከሎዱ ጋር ከታች እየተሽከረከረ ወደ ላይ እና ወደ ታች ይንቀሳቀሳል ማለት ነው በሙበብል ፑሊ ጊዜ ማን ነው ፊክስድ እዚህ ቦታ ላይ ሮፕ ፊክስድ ነው አፕላይንግ አኒፈርት ቱ ዘአዘር ኢንድ ኦፍ ሮፕ በአንደኛው ኢንድ ላይ ያለው ሮፕ ተያይዟል ወይም ታስሯል በሌላኛው ሳይድ ያለው ደግሞ ኢፈርት አፕ ላይ የምናደርግበት ነው ወደ ላይ ምስሉ የሚያሳያችው ማለት ነው ሌላው ሞበብል ፑሊ ቅድም ስለ አድቫንቴጅ እና አድቫንቴጅ ሳወራ ፊክስድ ፑሊ ካልወዱ በላይ ኢፈርት ያስፈልጋል አንድና አካል ላይ ለማንሳት ብዬ ነበረ በሙቨብል ፑሊ ጊዜ ግን ቬሎሲቲ ሬሾ ሁለት ነው ኢንኦርደር ቱ ሊፍት ዘሎድ ዋን ሜትር ዩድ ሃቭ ኤ ፑሊ ቱ ሜትር ኦፍ ዘሮፕ ስሩ ዘ ፑሊ ይላቸዋል ኦብጀክቱን አንድ ሜትር ከፍ ለማድረግ ኦብጀክቱን አንድ ከፍ ለማድረግ ይህ ማለት ዲስታንስ ሙቭድ ባይ ዘሎድ አንድ ሜትር ዲስታንስ ሙቭድ ባይ ኤፈርት ደግሞ ሁለት ሜትር ቬሎሲቲሬሾ እንደሚታወቀው ዲስታንስ ሙቭድ ባይ ኤፈርት ዲቫይድድ ባይ ዲስታንስ ሙቭድ ባይ ሰሉድ ነው ስለዚህ ዲስታንስ ሙቭድ ባይ ኤፈርት ይህ ማለት አንድ ሜትር እቃውን ወደ ላይ ለማንሳት ሁለት ሜትር ያህል ሮፕ መሽከርከር አለበት ማለት ነው ቬሎስቲ ሁለት ነው እዚህ ቦታ ላይ ቬሎስቲ ሁለት ነው ሌላው አድቫንቴጁን በምንመለከትበት ጊዜ ዩዝ ለስ ፈርትቶ ፑል ዘሎድ እንደ ፊክስድ ፑል አይደለም እንደ ፊክስር ፑል እንደ ፊክስዱ ካልወዱ በላይ ኢፈርት ነው አንጻራዊነት ይሄኛው የተሻለ ኢፈርት አለ ስለዚህ ሞባብል ፑሊ ኢፈርቱ ትንሽ ነው ማለት ነው። የሞባብል ፑሊ ዲዛድቫንቴጅ በምንመለከትበት ጊዜ ዘሜን ዲዛድቫንቴጅ ዩ ሃቭ ቱ ፑል ኦር ፑሽ ዘ ፑሊ አር ዳውን ፑሊው በእንቅስቃሴ ላይ ነው ያለው ፑሊው አብሮ እየገፋን ወይም እየሳብን ወደ ላይ ና ወደታች ማውጣት ይጠበቅብናል እንደሚታወቀው ማለት ነው ይሄ ጉዳት አለው ሎዱን ልናነሳ ወደታች በምንለቀው ጊዜ አብሮ ይወርዳን ወደላይ በምንስበው ጊዜም ደግሞ አብሮ ይወጣል ይህ ማለት ለእኛ ተጨማሪ ሎድ ነው ዲስአድቫንቴጁ ያ ተጨማሪ ኢፈርት ሊያስወጣን ነው ማለት ነው ፑሊው በራሱ በተለይ ፑሊው ከባድ ፑሊ ከሆነ ልክ እንደ ሎዱ ደግሞ እንደገና ሌላ ተጨማሪ ሀይል በሎዱ ላይ ሊጨመርብን ነው ማለት ነው አብሮ እየተንቀሳቀሰ ማለት ነው እና ይሄ ዲስአድቫንቴጅ ነው ሌላኛው ዲስአድቫንቴጅ ራሱን ጉዳት ሊደርስበት ይችላል ወደ ላይ እና ወደታች በሚንቀሳቀስበት ጊዜ ለምሳሌ በሚወርድበት ጊዜ መሬት ላይ ሊጋጭ ይችላል ከመሬት ላይ ቃንስቶ ሲወጣ በተለይ ከሴፍቲ አንጻር ዲዛድቫንቴጅ አለው ማለት ነው ሙበብል ፑሊ ብለን የምንጠራው ሌላው ፎር ቦዝ ፊክስድ ንድ ሙቨብል ፑሊ የር ኢነርጂ ሎስ ፍሪክሽን እዚህ ቦታ ላይ በፍሪክሽን አማካኝነት ኢነርጂ ሎዝ አለ ሁለቱም ላይ ከላይ ናቸው ላይ ፊክስድ ፑሊም ሙቨብል ፑሊም ኢነርጂ ሎዝ አለ በምን የተፈጠረ ነው በፍሪክሽን አማካኝነት ምክንያቱም ፍሪክሽን አለ በሮፕ እና በዊሉ ወይም በፑሊ መካከል ከፍተኛ የሆነ ፍሪክሽን አለ ከፍተኛ የሆነ ሎድ አፕላይ ስናደርግ ከፍተኛ ሬዚስታንስ ፎርስ አለ እና ኢነርጂ ሎዝ አለ በሁለቱም ፑሊዎች መካከል ኢነርጂ ሎዝ አለ ዘ ሪዛልታንት ሜካኒካል አድቫንቴጅ ኢዝ ኤሎስ ሌዘን ቬሎሲቲ ሬሾ አድቫንቴጅ ከቬሎሲቲ ሬሾ ያንሳል ሁል ጊዜም በፑሊ ጊዜ ማለት ነው በዚህ በተለይ በሁለቱ በፊክስድ ፑሊ እና ፑሊ ጊዜ ወይም ከላይ ባየናቸው በፑሊዎች ሜካኒካል አድቫንቴጅ ሌዛን ቬሎስቲ እስካሁን ባየናቸው ሲምፕል ማሽኖች በተለይ ስድስቱንም በምናይበት ጊዜ ከላይ አምስቶቹ ላይ ስለ ቬሎስቲ እና ስለ ሜካኒካል አድቫንቴጅ በርካታ ቦታ ላይ ያው አውርተናል እና በተለይ በባለፈ ስለ ዊል አክስል ስትማሩ ሜካኒካል አድቫንቴጅ እኩል ይሆናል ቬሎሲቲ ሬሾ እኩል ይሆናል አይዲያል መካኒካል አድቫንቴጅ እኩል ይሆናል ራዲየስ ኦፍ ዊል ባይ ራዲየስ ኦፍ አክስል ብለን ነበር ብዙ ኢነርጂ ሎዝ የለምስ አካባቢ ላይ እና ዜር ኢዝ አሲዩም ዜር ኢዝ ኖ ኢነርጂ ሎዝ ምንም አይነት ኢነርጂ ሎዝ የለም ብለን አስዩም አድርገን ሁሉንም ከላያየ ናቸው መካኒካል አድቫንቴጅ ቬሎሲቲ ሬሾ እኩል አድርገን ነበረ በዛሬው ሲምፕል ማሽን በፑሊ ላይ ግን ከፍተኛ የሆነ ኢነርጂ ሎስ ስላለ አሲውም ማድረግ እንኳ ራሱ አይችልም ኢነርጂ ሎሱ በደንብ የሚታይ ነገር ስለሆነ ሁሉ ጊዜ መካኒካል አድቫንቴጅ ከቬሎሲቲ ሬሾ ያንሳል በዚህን ጊዜ ኤፊሽንሲያችን ከመቶ በታች ነው ኢፊሸንሲው ከመቶ በታች ነው ማለት ነው ሶስተኛው የፑሊ አይነት ኮምፓውንድ ፑሊ ይባላል ኮምፓውንድ ማለት ከላይ ሁለቶቹን ያጣመረ የፑሊ አይነት ነው ከላይ ሁለቱን አንድ ላይ ያጣምራል ከታች ምስሉ ላይ እንደምትመለከቱት ይሄ ከመጀመሪያው ላይ ያለው ፑሊ ከላይ ያያችሁት ሁለተኛው ሙቨብሉ ነው ይሄኛው ደግሞ በቀኝ በኩል ያለው ፊክስር ነው ተያይዟል እንደምታዩት የመጀመሪያውን አይነት የፑሊ አይነት ነው ሁለቱን በአንድ ላይ ያሉ እዚህ ቦታ ዘ ኮምቢኔሽን ኦፍ ፊክስድ ኤንድ ፑሊ ሁለቱም በአንድ ላይ አሉ እንደምትመለከቱት ምስሉ ላይ ዚስ ሳምታይምስ ኮልድ ብሎክ ኤንድ ታክል ይባላል አንደኛው ተንቀሳቃሽ ነው አንደኛው ፊክስር ነው ምንድን ነው እዚህ ቦታ ላይ ያለው ጠቀሜታ ስንል ዘ ኮምባይንድ ፑድ ሜክ ላይፍ ኢዚ አስ ኢፈርት ኒድር ቱ ሊፍት ዘ ኢዝ ሌዘ ሃፍ ዘ ዌት ኦፍ ማለት ነው እስከላይ ካየናቸው ፊክስር ፑሊ አንድ ቃለ ማንሳት ከኢፈርቱ ከሎዱ በላይ ኢፈርት ከፍተኛ ነው ብለን ነበረ ከሎዱ በላይ ኢፈርቱ ከፍተኛ ነው እቃውን ለማንቀሳቀስ ብለናል ፊክሰድ ላይ ሙበብል ላይ ደግሞ አንጻራዊነት የተሻለ ነው ብለን ነበረ አሁን ሁለቱም ባንድ ላይ በሚሆኑበት ጊዜ ደግሞ የምናወጣው ኢፈርት በግማሽ የምናወጣው ኢፈርት ከሎዱ በግማሽ ይቀንሳል አስቡት አሁን በጣም ጠቀሜታ አለው ማለት ነው ይሄ ኮምፓውንድ ፑሊ ማለት ነው ላይፍ ኢዚየር ማለት ያው ህይወታችንን ቀለል ያደርግልናል በተለይ በፑሊ የሚሰራ ስራ ካለ ኮምፓውንድ ፑሊ በጣም ቀላል ነው ምክንያቱም ለምሳሌ መቶ ኒውተን ፎርስ መቶ ኒውተን ወይት ያለው ወይም ሎድ ያለው እቃ ወደ ላይ ለማንሳት እኛ ሀምሳ ኒውተን ያህል አፕላይ ካደረግን እቃውን ሞቭ ማድረግ ይችላል ማለት ነው መውጣት ይችላል ማለት ነው ስለዚህ በግማሽ ያህል ኢዚር ቱ ኢፈርትን ሊፍት ዘሎድ ሌዛን ሀፍስ ወይት ኦፍ ዘሎድ የሚላቸው ያ በግማሽ ያህል ይቀንስላቸዋል እዚህ ቦታ ላይ ዘሜን አድቫንቴጅ ኦፍ ዚስ ፑል ኢዛት አማውንት ኦፍ ኢፈርት ሌዛን ሃፍ ኦፍ ዘሎድ ቅድም እንዳልኳችሁ መቶ ኒውተን ወደ ላይ ለማንሳት 50 ኒውተን ብቻ ያስፈልጋቸዋል በግማሽ ያህል ይቀንሳል ይፈርት ማለት ነው ስለዚህ የሲምፕል ማሽን ዋናው ጠቀሜታ አፕ አፕላይ የምናደርገውን ኢፈርት መቀነስ መቻላችን ነው ሲምፕል ማሽኖች የሚጠቅሙን እዛ ላይ ነው እኛ አፕላይ ላይ የምናደርገው ኢፈርት ከምናነሳው እቃ ወይም ሎዱ እንዳይበልጥ ነው እና ይህኛው የፑሊ አይነት ወይም ኮምፓውንድ ፑሊ ብለን የምንጠራው ግን እዚህ ቦታ ላይ በ ፐርሰንት ከሎዱ ይፈርቱ ያንሳል ማለት ነው ይሄ ለእኛ ጠቀሜት አለው ከፊክስር ፑሊ ጋር ብታመሳሰሉት ፊክስር ፑሊ ላይ መቶ ኒውተኑን ለማንሳት ከመቶ ኒውተን በላይ ኢፈርት ነበር የሚጠይቃችሁ ሙበብሉ ብቻውን በሚሆንበት ጊዜም ልክ ከመቶ በላይ ባይጠይቃችሁም ግን ወደ ሰማኒያ ካለው ለምሳሌ መቶ ኒውተን ሎድ ሙቭ ለማድረግ ወደ ላይ ለማንሳት ሰባ ሰማንያ ያህል እናንተ ኤፈርት አፕላይ ማድረግ አለባቸው ይሄኛው ግን ታች ወርዶ በግማሽ ሀምሳ ላይ ስራ ይሰራል እና አድቫንቴጅ አለው ዲዝአድቫንቴጅ በተመለከተ ኢዚ ትራቭል ቬሪ ሎንግ ዲስታንስ ይሄ ውስጥ ለውስጥ ቼኑ ስለበዛ ገመዱ እናንተ ውጥ ቁጥር በጣም ብዙ ዲስታንስ ነው ውስጥ ለውስጥ የሚንቀሳቀሰው ማለት ነው ዲስአድቫንቴጁ ያ ሎንግ ዲስታንስ ሙቪ ያደረጋል ሁለተኛው ዲስአድቫንቴጅ ግን ኮምፕሌክስ ነው እንደሚታወቀው ያው ወጭም አለው እኮ ፑሊ እየጨመርን በሄድን ቁጥር ወጭም እንደተጠበቀ ነው በነገራችን ላይ ከወጭም አንግል ካየ ነው ወጫችንም አለ ግን እኛ ከፊዚክሱ ስለሆነ ወጪ ስለ ኮስት ስለ ርካሽነት እዚህ ቦታ ላይ አናላይስ የማድረግ ስራችን አይደለም ፊዚክሱን ብቻ ነው የምናየው እንጂ ሜን ዲስአድቫንቴጁ ሎንግ ዲስታንስ ሙቭ ማድረጉ ዲስአድቫንቴጅ ነው ማለት ነው ከላይ ያየናቸው ሶስቱ የፑሊ አይነቶች እነዚህ ናቸው ፊክስድ ፑሊ ኮምፓውንድ ፑሊ እንደዚሁ ሙቨብል ፑሊ ማለት ነው ፊክስድ ፑሊ ላይ ከምናነሳው ሎድ ይልቅ አፕላይ የምናደርገው ኢፈርት ይበልጣል ጉዳቱ ነበረ ሙቨብል ፑሊ ላይ ደግሞ አንጻራዊነት ኢፈርቱ ከሎዱ ያንሳል ኮምፓውንድ ፑሊ ላይ ደግሞ አፕላይ የምናደርገው ኢፈርት በግማሽ ከሎድ ይቀንሳል እና እነዚህን ማየት ነው ምክንያቱም ዋናው የሲምፕል ማሽን ጠቀሜታ ኢፈርትን ሚኒማይዝ አድርገን ስራችንን መስራት መቻላችን ነው የሚለው ዋናው የትምህርታችን ርዕስ ስለሆነ ማለት ነው ሶስቱ የፑሊ አይነቶች እነዚህ ናቸው ሌላው የሚቀረን ዲዛይኒንግ ሲምፕል ማሽን እንግዲህ ሲምፕል ማሽኖች በአካባቢያችን ከላይ እንግዲህ ስድስቱን ይሄው ጨረስ ናቸው የመጀመሪያው ሊበር ነበር መፈንቅል ብለን የምንጠራው ማለት ነው ሁለተኛው ኢንክላይንድ ፕሌን ሶስተኛው ዌጅ አራተኛው አክስን ሶስተኛው አይሚን አራተኛው እስክሩ ነው አምስተኛው ዊልን አክስል ስድስተኛ ደግሞ ፑሊን ናቸው ስድስቶቹ ሞስት በአካባቢያችን ከምንጠቀማቸው በብዛት ከምንጠቀማቸው ሲምፕል ማሽኖች ውስጥ እነዚህ ከላይ ስድስቶቹ ናቸው ፕሮሲጀር አለ እንግዲህ እነዚህ ሁሉ ፋብሪካ ውስጥ የሚመረቱ ወይም ትልልቅ የውቀት ደረጃ የሚጠይቁ አይደለም በተለይ አሁን ሊበርን ማንኛውም ሰው የተማረውም ያልተማረውም በራሱ ይጠቀመዋል መፈንቅል ብለን የምንጠራው ማለት ነው በገጠር በከተማ ያለ ሰው ስለ ድንጋይ በሚያነሳበት ጊዜ ለምሳሌ ከፍተኛ ሎድ ያለውን ነገር ለማንሳት ሊበር ይጠቀማሉ ያንን ሊበር ሊስት አክቲቪቲ ኒድሲምፕልማሽን የኒር ኮሚኒቲ መጀመሪያ ምን ለመስራት እንደሚፈልግ ማወቅ ነው አክቲቪቲው ድንጋይ የሚያነሱ ከሆነ ማንኛው ይሻለኛል የሚለውን ነገር አለባቸው ቀድሞ ድንጋይ የሚያነሱ ከሆነ ሊበር ማዘጋጀት ሊጠበቅባቸው ይችላል የሆነ ከፍታን ሙ ከሆነ ኢንክላይድ ፕን ማዘጋጀት ሊጠበቅባቸው ይችላል እንጨት ለመፍለጥ ከሆነ ደግሞ ዌጅን ማዘጋጀት ሊጠበቅባቸው ይችላል የሆነ ነገር ፊክስ ለማድረግ ከተጠቀሙ ደግሞ ቦልትናነት ወይም ወይንም ሊጠቀሙ ይችላሉ እና መጀመሪያ ምን አይነት ስራ ሰራሉ የሚለውን በአካባቢያችን ላይ ምን አይነት ስራ ሊሰሩ ይችላሉ በሲምፕል ማሽኑ አማካኝነት የሚለውን ሊስት ማድረግ ነው ሁለተኛ ፕራሪታይዝ ን ሰሌክት ን አክቲቪቲ ኢን ግሩፕ ነው ግሩፕ ማድረግ ይጠበቃል ከዛ በኋላ በርካታ ስራዎች ሊኖሩ ይችላሉ አንዳንድ ስራዎች ለምሳሌ አስር አይነት ስራ ቢኖር አስር አይነት ሲምፕል ማሽን ማዘጋጀት አይጠበቅብንም ግሩፕድ ማድረግ አለብን አማራጭ ማለት ነው ፕራታይዝ ማለት አማራጭ ነው ሴሌክት አክቲቪቲ ኦን ዘ ግሩፕ ግሩፕድ ይደረጋሉ ምን አይነት ስራ በምን አይነቱ አግዘን ልንሰራው እንችላለን በተመሳሳይ ሲምፕል ማሽን የሚሰሩትን አንድ ላይ በተመሳሳይ የማይሰሩትን ደግሞ ለልክ ግሩፕ ማድረግ ማለት ያ ነው ሶስተኛ ደረጃ ደግሞ ኮሌክት ዘነሰሰሪ ማቴሪያል ከዛ በኋላ ነሰሰሪ ማቴሪያሎችን ኮሌክት ማድረግ ይጠበቅብናል ምን ያስፈልገናል ሊበር ለማዘጋጀት ለምሳሌ ብረት ወይም እንጨት ያስፈልገናል ኢንክላይንድ ፕሌንም ለማዘጋጀት እንደዚሁ እንጨትን ለመፍለጥ ዌጅ የሚለውን ለማዘጋጀት ደግሞ ምሳር ሊሆን ይችላል ቢላ ሊሆን ይችላል ጦር ሊሆን ይችላል መርፌ ሊሆን ይችላል እነዚህ የዌጅ ምሳሌዎች በአካባቢያችን ልንሰራጭ ያሰብ ነው ማንኛውም ያስፈልጋል የሚለውን ማቴሪያል እንፈልጋለን ነሰሰሪ ማቴሪያል ማለት ነው ከዛ ዲዛይን ማሽን ዛት ኢንክሉድ አትሊስት ቱ ሲምፕል ማሽን ከዛ በኋላ ቢያንስ ሁለት ሲምፕል ማሽኖችን ዲዛይን ማድረግ ይቻላል ማለት ነው ፑሊ በገጠር አካባቢ የከተማው ያው ምንም ችግር የለም ገጠር ላይ በጣም ከቴክኖሎጂው ትንሽ ራቅ ወዳለው አካባቢ ላይ በምንመለከትበት ጊዜ ውሃ ይወጣበታል ለምሳሌ ፑሊ ውሃ በፑሊ አማካኝነት ይወጣል ከጉድጓድ ውስጥ ማለት ነው ይወጣል ስል ከጉድጓድ ውስጥ ይወጣል ሊበርን በብዛት የሚጠቀሙበት ነው ዌጅም እንደዛው ዌጅ ከእንጨት ያዘጋጃሉ ከብረት ሊዘጋጅ ይችላል እንጨት መፍለጫ ማለት ነው በተለይ በምሳር ከፈለጥን በኋላ እንጨቱን ልክ እንደ ሰፓሬሽን ይጠቀማሉ ዌጅ በምሳር መልክ አዘጋጅተው ማለት ነው እና በተለያየ ቦታ ላይ ጥቅም የሚሰጡ አሉ እራሱ ማህበረሰቡ አዘጋጅቶ ሲጠቀማቸው የኖረ በሳይንስ ሳይሆን በቀጥታ ስራ ላይ አፕላይ እያደረጋቸው በርካታ ሲምፕል ማሽኖች አሉ እነዚህን ዲዛይን ማድረግ ፕሮሲጀሩን ተከትሎ ማድረግ ይቻላል ማለት ነው ዋናው ነገር ዲዛይን ለማድረግ አስፈላጊው ነገር መጀመሪያ ምንድን ነው ችግሩ ብሎ ወይም ምን ይፈልጋል ምን ያስፈልገኛል የሚለው የመጀመሪያው ስራ ነው የምንፈልገውን ነገር ማወቅ ነው የመጀመሪያው ስራችን ሰው የሚፈልገውን ነገር ካወቀ ዲዛይን የሚያደርገው ነገር አይጠፋበትም ማለት ነው መጨረሻ ላይ ኤክሰርሳይዝ ሲስ አለ ት ስ ፑሊ ሊስት ዲንት ታይ ፕ ፑሊ ት ዘ ፐርፐስ ኦፍ ዩሲንግ ፊክሰር ፑሊ እና ሙቨብል ፑሊ ይላል ከላይ ያየናቸው ናቸው ናቸው ፑሊ መጀመሪያ ዲፋይን ሳረገው ነበረ ፑሊ ማለት ሰልኩራ ቦዲ ነው በመሃል ለመሃል ወይም በሴንተሩ ላይ ግሩቭ የተደረገ ወይም የተከረከረ የተሰረሰረ ፓርት ነው ሮ ፓስ የሚያደረግበት ወይ የሚያልፍበት ነው ብዬ ነበረ ዘ ታይ ፑሊ ስሪ ዲፈረንት ፑሊ አሁን ሳስተምራቸው የነበረው ነው ፊክስር እና ኮምፓውንድ ፑሊ ሌላው ሶስተኛው ደግሞ ኳት ዘ ፐርፐስ ኦፍ ዩዚንግ ፊክሰር ፑሊ ንድ ሞበብል ፑሊ ላቸዋ ምንድነው ዋናው አላማችን ፊክስር ፑሊ መጠቀም እና ሞበብል ፑሊ መጠቀም ፐርፐዙ ምንድነው አላማው ስንል ፊክስር ፑሊ መጠቀማችሁ ወይም መጠቀማችን ዳይሬክሽን ኦፍ ፎርሱን ቸንጅ ያደረግልናል ቸንጅ ዘ ዳይሬክሽን ኦፍ ፎርስ ማለት ነው ፑሊ መጠቀማችን ቸንጅ ዘ ዳይሬክሽን ኦፍ ፎርስ ሞቫብል ፑሊ መጠቀማችን ደግሞ ሌት ዩ ዩዝ ለስ ፎርስ ይላቸዋል ለስ ፎርስ ማለት ደግሞ ፊክስር ፑሊ ሞር ፎርስ ነው ወይም ትልቅ የሆነ ፎርስ ያስፈልጋል ሞበብል ደግሞ ትንሽ ፎርስ ለመጠቀም አላማው ያ ነው በትንሽ ፎርስ ስራ ለመስራት ስንል ሞበብል ፑሊ እንጠቀማለን ዳይሬክሽኑን ቸንጅ እንዲያደርግልን የፎርሱ ዳይሬክሽን ቸንጅ እንዲሆን ስንፈልግ ፊክስድ ፑሊ እንጠቀማለን የትኛው ይጠቅማል የትኛው ይጎዳል ጥቅምና ጉዳታቸው ከሶስቱ ፑሊ ሁሉም የራሳቸው ፐርፐዝ አላቸው በነገራችን ላይ ኢፈርት ሞር ሊያስወጣን ይችላል ትንሽ የሆነ ኢፈርት ልናወጣ እንችላለን ግን ሁሉም የራሳቸው አላማ የምንጠቀምበት ቦታ ስላላቸው ሁሉም ጠቃሚዎች ናቸው በሚለው እናያዛቸው እዚህ ቦታ ላይ ቼንጅ ዘ ዳይሬክሽን ፎርስ የፎርሱን ዳይሬክሽን ቼንጅ ያደረጋል ፊክስዱ ሙበብሉ ደግሞ ለስፖርስ በሚያስፈልግ ጊዜ ወይም ለስፖርስ አፕ ላይ ለማድረግ ስንፈልግ ሙበብሉን እንጠቀማለን ማለት ነው የዛሬው ቪዲዮ ይህንን ይመስል ነበረ ስለተከታተላችሁ አመሰግናለሁ ቪዲዮውን ላይክ ሸር እና ሰብስክራይብ ማድረግ እንዳትረሱ በሚቀጥለው የምዕራፉን ማጠቃለያ መልመጃዎች እሰራለሁ